ያዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር በቀደመው ዘመን ይኖሩ የነበሩት ጋሽ ደለል በተለያየ ቦታዎች ያሏቸውን እርሻዎች ሊያስተዳድሩ ሄደው ለአመታት ቆይተው ሲመለሱ ታማኙ አገልጋያቸው ገብሬ ከሩቅ አይቷቸው እየሮጠ ሄዶ ተቀበላቸው። ገብሬ ከጋሽ ደለል በቅሎ ጎን ጎን እየሄደ ሐሳ ገብሬ አገር ደህና ነው ብለው ጠየቁት። ገብሬም ደህና ነው ብሎ እየተቀለሰለሰ መለሰላቸው። ጋሽ ደለልም ሁሉም ደህና ብለው ጠየቁት። ገብሬም ደህና ነው ጋሼ ብቻ ውሻችን ሞተ ብሎ እጁን ያፍተለተለ መለሰላቸው። ጋሽ ደለልም ውሻውን ይወዱት ነበርና አይ ውሻዬ እንደው ምነካው ብለው ጠየቁት። ገብሬም የሳልገኝ አጥንታን ነቀው ብሎ መለሰላቸው። ሳልገኝ በተለይ ጋሽ ደለል የሚወዱት በሬያቸው ነበር። የዚህን ጊዜ ጋሽ ደለል ሳልገኝ ሞተ ምን አገኘብኝ ብሎ መለሰ። ገብሬም ታረደ ጌታዬ ብሎ መለሰላቸው። ጋሽ ገብሬ ደነገጡ። በቅሏቸውን ቆም ማደረጉና ለምን ታረደ ብሎ መለሱ። ገብሬ መናገር ፈራ። እጁን እያፍተለተለ ቆሞ በእግሮቹ መሬቱን ይተመትም ያዘ። ለሜቴ ተስካር ብሎ መለሰላቸው። ጋሽ ደለል ደነገጡ። ሰዓሊ ለነቅድስት ምን ሆና ሞተች ብለው ጠየቁ። አሁንም ገብሬ ፈራ። ዐይኖቹ መሬት ላይ ተተከሉ። ደነገጠ። የሚናገረው ነገር ሁሉ ጠፋው። ትዬ በወሊድ ምክንያት ነው የሞቱት ብሎ መለሰላቸው። ረንት ያለ አሉና ለመሆኑ ከማን ወለደች ይባላል ብለው ቆጣ ብለው ጠየቁት። አሁንም ገብሬ የሚናገረው ጠፋው። ተንቀጠቀጠ። እጆቹ ተርበተበቱ። ጌታዬ ሰው ከገብሬ ነው ከገብሬ ነው ይላል፣ እኔ ግን አይደለም አይደለም እላለሁ ብሎ መለሰላቸው። ይሄኔ ጋሽ ደለል የያዙትን መሳሪያ አውጥተው አንተው ነህ ወዳጅ መስለህ ለካ ጠላቴ ሆንከው ብለው እዚያው መልስ ሰጡት። ገብሬም ከገብሬ ነው ከገብሬ ነው ይላል ብሎ ሳይጨርስ እዛው ታሪኩም አበቃ። ውድ ያዲስ 1879 አድማጮች ሁሌም ለወሬ አንቸኩል። የሰማነውን ያየነውን ነገር በቶሎ ለባለቤቱ ከመናገር በፊት ነገሩ ምን ችግር ሊያስከትል ይችላል ብለን እንመርምር፣ ግራ ቀኙን እንፈትሽ። ወሬ ጠቃሚም ቢሆንም ጎጂነትም አለውና ጥንቃቄ እናድርግ። ይህንንማ መቻጣ ነው። ሁሌም የሰማነውን ወሬ ከማውራታችን በፊት እያጣራን እያመዛዘንን ለሚመለከተው እየነገርን እዚህ ደርሰናል። ወደፊትም በዚሁን ቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ
ይሄን ታሪክ ሰምተው ጻም በንዳይለው ለወዳይ ዘመደው ያጋሩ አሰው በነካጆ ዘ የሚለውን እየጣት መለከት እነካ ማድረግን እንዳይዘነጉ ከለም ብናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቀርበናል። እናመሰግናለን። አዲስ 1877